ታንጀንት ላይን ስንባል እንደዚህ ከርቭ ይኖራል። የሆነ ከርቭ ላይ ፖይንቱን አንድ ጊዜ ነክቶ የሚያልፈውን መስመር ታንጀንት ላይን እንለዋለን። ያቺ ፖይንት ደግሞ ፖይንት ኦፍ ታንጀንሲ ትባላለች። ስለዚህ ምናልባት ፖይንት ኦፍ ታንጀንሲ ከተባለን የሚነካበትን ፖይንት ነው። መስመሩን ደግሞ ታንጀንት ላይን እንለዋለን። የዛን ታንጀንት ላይን ደግሞ 90 ዲግሪ የሚሰራው ደግሞ መስመር ኖርማል ላይን ይባላል። ስለዚህ ኖርማል ላይን ስንባል በተዘዋዋሪ መንገድ ከታንጀንት ጋር የተያያዘ መሆኑን ማወቅ አለብን። ስለዚህ የታንጀንት ላይን 90 ዲግሪ የሚሰራው መስመር ኖርማል ላይን ይባላል። ከርቫችንን ደግሞ አንድ ቦታ የሚነካው ደግሞ መስመር ታንጀንት ላይን ይባላል። አሁን የተጠየቅነው የዛን ላይን ኢኩዌዥን አውጡ ነው። እኔ ዝም ብዬ ነው ራንደም ከርቭ የሰራሁት። ግዴታ ግራፎቹን መስራት አይጠበቅብንም። ብቻ የሆነ ከርቭ ላይ ፖይንት ተሰጥቶናል። ፖይንት ኦፍ ታንጀንሲ የምትባለው ፖይንት ተሰጥታናለች 0 እና 2 ላይ ነው። ስለዚህ ኢኩዌዥን ስንሰራ አንድና አንድ ፎርሙላ ነው የምንይዘው y ማይነስ y1 ኦቨር x ማይነስ x1 ኢኳልስ ስሎፕ ብለን ነው። ስሎፓችንን በተለያየ መልኩ እናገኛለን። ዛሬ ግን እዚህ ኤክሰርሳይዝ ላይ ስሎፓችንን የምናገኘው በዴሪቬቲቭ ነው ማለት ነው። የዚህን ከርቫችንን ፈንክሽን እንይዝና የዚህን ዴሪቬቲቭ እንወስዳለን። ዴሪቬቲቫችን ላይ ፖይንቱ ስናስገባ የምናገኘው ቫልዩ ስሎፕ ነው ማለት ነው። ስለዚህ ስሎፓችንን የምናገኘው በዴሪቬቲቭ ነው። ስለዚህ ምን እናደርጋለን? አሁን የምንፈልገው ፖይንት ተሰጥቶናል። አንድ ፖይንት ተሰጥቶናል። እነዚህ ነው x1 y1 የምንላቸው። ስለዚህ እችኛዋ x1 ናት ብላችሁ ብታስቡ፣ ይሄኛው y1 ነው ብላችሁ ብታስቡ፣ ሌላ የሚያስፈልገኝ ኢኩዌሽን ለመስራት የዚህ ላይን ኢኩዌሽን ለመስራት በዛ ላይን የሚያልፍ ፖይንት አንድ ፖይንት አለኝ። እሱ ችግር የለም። አሁን ግን ምን ያስፈልገኛል? ስሎፕ ያስፈልገኛል። ሁለተኛ ፖይንት ተሰጥቶኝ ቢሆን ሁለቱም ፖይንት አቀናንሼ ስሎፑን ማግኘት እችል ነበር። አሁን ግን ሌላ ፖይንት ስለሌለኝ ያለኝ ቻንስ የዚህን ዴሪቬቲቭ ወስጄ ዴሪቬቲቭ ደግሞ ስሎፕ ስለሚሰጠኝ ዜሮን ስከት የማገኘው ቫልዩ ነው። ስለዚህ ምን አደርጋለሁ? ለምን ዴሪቬቲቭን አልወስድም? የዚህን ፈንክሽን እላለሁ። ዴሪቬቲቭን ስወስድ 3 በአንድ ስናበዛው 3 ይሆንና የኤክሳችንን ፓወር በአንድ መቀነስ ነው። ከዛ ሲደመር ይሄኛውም ደግሞ አንድ ጊዜ አንድ ይሆንና የኤክሳችንን ፓወር በአንድ መቀነስ ነው። ስለዚህ 3x ስኩዌር ፕላስ 1 ይሆናል። የዚህ ዴሪቬቲቭ የቁጥሮች 0 ነው አይደለ? ስለዚህ ቁጥሩ 0 ነው። ከዛ እዚህኛው ላይ ይሄንን ፖይንት ስናስገባ የምናገኘው ስሎፕ ነው። ስለዚህ ምን እናደርጋለን? እዚህ ላይ እቺን 0 ባስገባ እኮ እዚህ ዴሪቬቲቭ ላይ 3 ታይምስ 0 ስኩዌር ፕላስ 1 ሳደርግ ስንት አገኛለሁ? 1 አገኛለሁ። ስለዚህ የዚህ ላይን ስሎፑ 1 ነው። ከዛ እዚህ መጣና y ማይነስ ልና y1 2 ነው። ከዛ ኦቨር አረግና x ማይነስ ብዬ ኤክሳችን ደግሞ 0 ነው። 0 ስናደርግ ኢኳልስ ስሎፓችን ደግሞ አሁን ሰርተ ነው 1 ብለናል። ስለዚህ ኢኩዌሽን ስንሰራ ይሄ ነው እንጂ የሚቀያየረው ስሎፑን የምናገኝበት ሜቶዶች ይቀያየሩ እንጂ ይሄ ኢኩዌሽን ሁሌም አንድ አይነት ነው። ስለዚህ እቺን ብቻ መያዝ ነው የሚጠበቅብን። ከዛ ይሄ እዚህ ጋር እንደምታዩት y ማይነስ 2 ኦቨር x ኢኳልስ 1 ይሆናል። ከዛ ክሪስ ክሮስ አድርገን ይሄን ከዚህ ጋር ስናደርግ y ማይነስ 2 በአንድ ሲባዛ y ማይነስ 2 ይሆናል ኢኳልስ ብለን አንድ ደግሞ በኤክስ ሲባዛ ኤክስ ይሆናል። ስለዚህ y ኢኳልስ ብለን ይሄንን ሁለት ወደዛ ብንወስደው ኤክስ ፕላስ 2 ይሆናል። አሁን ደግሞ ኖርማል ላይናችን ደግሞ ለዚህ ለታንጀንቱ ኖርማል የሚሆነው ላይን ደግሞ ምንድነው የሚሆነው ኢኩዌሽኑ ስንባል ይሄኛውና የ90 ዲግሪ የሚሰሩ ሁለት መስመሮች ሪሌሽንሺፓቸው ምንድነው? የዚህኛው ስሎፕና የዚህኛው ስሎፕ ሲባዛ ኔጌቲቭ 1 መምጣት አለበት። ይሄንን ግዴታ ማወቅ አለባችሁ። ስለዚህ ሁለት ላይኖች 90 ዲግሪ የሚሰሩ ከሆነ ሁልጊዜ የስሎፓቸው ብዜት የዚህኛው መጀመሪያው ስሎፕና የሁለተኛው ላይን ስሎፓቸው ሲባዙ m1 እና m2 ሲባዙ ኔጌቲቭ 1 መምጣት አለበት። ስለዚህ የታንጀንታችን m1 ብንለው የታንጀንታችን ስሎፕ 1 ስለሆነ የኖርማሉ ስሎፕ ምን ቢሆን ነው ብዜቱ ኔጌቲቭ 1 የሚሆነው ስትሉ ስሎፓችሁ ኔጌቲቭ 1 ሲሆን ነው አይደለ? ስለዚህ የሁለተኛው ስሎፕ የሚሆነው ኔጌቲቭ 1 ነው። አሁን እዚህ ጋር ኔጌቲቭ 1 ብቻ ማስገባት ነው። ፖይንታችን ግን ደሴም በ0 2 የሚያልፍ ነው። ታንጀንቱ ኖርማሉም በዛ አንድ አይነት ፖይንት ስለሚያልፍ ለዚህም ለኖርማል ላይናችንም አንድ ፖይንት ተሰጥቶናል። የጎደለን ምን ነው? ስሎፕ ነበረ። እሱን ደግሞ አውቀነዋል። ስለዚህ y ማይነስ እንልና አሁንም y1አችን 2 ነው። ከዛ x ማይነስ እንልና x1አችን 0 ነው። ከዛ ስሎፓችን ደግሞ ኔጌቲቭ 1 እናደርጋለን። y ማይነስ 2 ኦቨር x ኢኳል ኔጌቲቭ 1 ይሆናል። ከዛ እንደቀድሞ ክሪስ ክሮስ አድርገን y ማይነስ 2 በአንድ ሲባዛ y ማይነስ 2 ኢኳልስ ብለን ኔጌቲቭ 1 ደግሞ በx ሲባዛ ኔጌቲቭ x ይሆናል። ከዛ y ኢኳልስ አድርገን ይሄንን ሁለት ወደዛ ብንወስደው ኔጌቲቭ x
ፕላስ 2 ይሆናል። ስለዚህ ፈተና ቢሆንና ታንጀንታችሁን ካገኛችሁ የታንጀንታችሁን የኤክስ1 የነበረችውን ቫልዩ ፖዚቲቭ የነበረችውን ኔጌቲቭ ማድረግ ነው። ይሄ ደግሞ ኔጌቲቭ ከነበረ ደግሞ ያኛውን ፖዚቲቭ ማድረግ ነው። ስለዚህ ሁሌ ማስታወስ ያለብን የስሎፓቸው ብዜት ኔጌቲቭ 1 መምጣቱን ነው 90 ዲግሪ የሚሰሩ ከሆነ። ቢ ላይ ደግሞ የተሰጠን ፈንክሽኑ ይሄ ነው። የሁለት ፈንክሽኖች ብዜት አድርጋችሁ ብትቆጥሩት ይሄ የሆነ ኤፍ ይሄኛው ጂ ብትሉት ሁለት የተባዛ ነገር ነው። ከዛ ፖይንታችን ደግሞ ኔጌቲቭ 1 እና 2 ሆነ። በተመሳሳይ ታንጀንት ስንል የሆነ ከርቭ አንድ ፖይንት የሚነካ ነው። ያ ፖይንት ይቀያየር እንጂ ኮንሴፕቱ ዘሴም ነው። ስለዚህ ምን እናደርጋለን? ስሎፓችንን ለማግኘት የዚህን ኢኩዌዥን ለመስራት የሚያስፈልገኝ አንድ ፖይንት በመስመሩ የሚያልፍ ፖይንት እና ስሎፕ ነው ሚኒመም። ስለዚህ ያን ስሎፕ በምን ላገኝ ስንል የዚህን ፈንክሽን ዴሪቬቲቭ ወስጄ ዴሪቬቲቭ ላይ እኮ እቺ ኔጌቲቭ 1 ባስገባ የማገኘው ስሎፕ ነው ማለት ነው። የዚህን ላይን ታንጀንት ላይኑን ስሎፕ አገኛለሁ ብለን ስሎፑን የምናገኝበት ቴክኒክ ነው ዴሪቬቲቭ። ስለዚህ ምን እናደርጋለን? እዚህ ጋር እንመጣና ኤፍ ፕራይማችንን እንዴት እናገኝ ስንል በሁለት የተባዙ ስለሆነ በፕሮዳክት ደግሞ ከተቀመጠ ኤን ኤፍ ኤን ጂ ብንለው እንደምናደርገው በኤፍ እና በጂ የተባዛ ዴሪቬቲቭ ለመስራት የምናደርገው ኤፍን ዴሪቬቲቭ እንወስዳለን፣ በጂ እናበዛለን፣ ሲደመር እናደርግና የጂን ዴሪቬቲቭ በኤፍ አድርጎ መደማመር ነው። ይሄ ፕሮዳክት ሩል የምንለው ነው። ስለዚህ ምን እናደርጋለን? የዚህን ዴሪቬቲቭ እንወስዳለን፣ የዋን ማይነስ ኤክስ ኪዩብድ ዴሪቬቲቭ እንወስዳለን። ከዛ በስኩዌር ሩት ኦፍ ኤክስ ፕላስ 2 እናበዛለን፣ ሲደመር እናረግና ደግሞ የዚህን ደግሞ የስኩዌር ሩት ኦፍ ኤክስ ፕላስ 2 ዴሪቬቲቭ ደግሞ የስኩዌር ሩት ኦፍ ኤክስ ፕላስ 2 ደግሞ ዴሪቬቲቭ በማን እናበዛዋለን? በ1 ማይነስ ኤክስ ኪዩብድ ማለት ነው። እዛ የ1 ማይነስ ኤክስ ኪዩብ ዴሪቬቲቭ ኔጌቲቭ 3 ኤክስ ስኩዌር ይሆናል። ይሄ ቁጥሩ 0 ነው። የዚህኛው ደግሞ 3 ታይምስ ኔጌቲቭ 1 ኔጌቲቭ 3 ከኤክሳችን ላይ አንድ ፓወር መቀነስ ነው። ከዛ ያንን በምንድነው ማበዛው? በስኩዌር ሩት ኦፍ ኤክስ ፕላስ 2 ከዛ ሲደመር አረግና ይሄኛው ደግሞ እንዳለ ይሆንና 1 ማይነስ ኤክስ ኪዩብድ አይቀየርም። 1 ማይነስ ኤክስ ኪዩብድን ደግሞ ማበዛው በስኩዌር ሩት ኦፍ ኤክስ ፕላስ 2 ዴሪቬቲቭ ማለት ነው። የስኩዌር ሩት ኦፍ ኤክስ ደግሞ ዴሪቬቲቭ ታውቁታላችሁ ብዬ አስባለሁ በቃላችሁ 1/2 ሩት ኤክስ ነው። ያ ማለት ውስጡ ኤክስ ፕላስ 2 ስለሆነ ኤክስ ፕላስ 2 ነው የምናደርገው። ይሄንን መደማመር ማባዛት መቀነስ አይጠበቅብንም። ኔጌቲቭ 1 ተክተን ቁጥሩ ምን እንደሚመስል ብቻ ማወቅ ነው። ስለዚህ ምን አደርጋለሁ? ይሄ ቁጥር ኔጌቲቭ 1 ብተካበት ምን ይመጣል እላለሁ። ኔጌቲቭ 3 ታይምስ ኔጌቲቭ 1 ተክቼ ስኩዌር ከዛ ስኩዌር ሩት ኦፍ ኔጌቲቭ 1 እና 2 ከዛ ሲደመር አረግና ደግሞ እዛኛው ላይ ደግሞ 1 ማይነስ ኤክስ የሚለው ላይ ኔጌቲቭ 1 ነው የምተካው፣ ኪዩብድ አደርገዋለሁ። ከዛ ሲባዛ 1/2 ስኩዌር ሩት ሌላ ደግሞ ኔጌቲቭ 1 እና 2 ማለት ነው። ኤክሶቹ ላይ ኔጌቲቭ 1 ስተካ ምን ይመጣል የሚለው ነው። በቃ የዚህ ዴሪቬቲቭ ላይ ይሄንን ቫልዩ ስንከት ኤክሱን ስንከት የሚሰጠን የዚህን የታንጀንት ላይ ስሎፕ ስለሆነ ነው። ከዛ ይሄኛው ፖዚቲቭ 1 ይሆናል፣ በኔጌቲቭ 3 ሲባዛ ኔጌቲቭ 3 ይሆናል። ከዛ ስኩዌር ሩቱ ደግሞ ይሄኛው ደግሞ ፖዚቲቭ 1 ነው፣ ኔጌቲቭ 3 እንዳለ ይሆንና ሲባዛ ስኩዌር ሩታችን ደግሞ 1 ነው፣ ምንም ለውጥ አያመጣም። ስለዚህ ኔጌቲቭ 3 ታይምስ 1 ኔጌቲቭ 3 እዚህ ጋር ደግሞ ኔጌቲቭ 1ን ኪዩብድ ስናደርገው ኔጌቲቭ 1 ይመጣል፣ በኔጌቲቭ ሲባዛ ፖዚቲቭ ይሆናል። 1 እና 1 2 ይሆናል አይደል? ከዛ ይሄኛው 2 ስለመጣ ይሄን ስሰራ 2 ስለመጣ ይሄ 2 ከዚህ 2 ጋር ይጣፋልኛል። ከዛ 1/the square root of 1 ይሆናል። ያ ደግሞ 1 ነው። ስለዚህ የምንደምራት ቁጥር 1 ትሆንና ስሎፓችን ኔጌቲቭ 2 ነው። ከዛ የያዝነው ፎርሙላ ላይ y minus y1 over x minus x1 equals ስሎፕ ብለን የያዝነው ላይ ስሎፓችን ኔጌቲቭ 2 እንደመጣ አውቀናል። ፖይንቶቻችን ደግሞ ኔጌቲቭ 1 እና 2 ናቸው። እነሱ እንዳንሳሳት ይሄ y1 ይሄን x1 ብለን የያዝነው ነው። ከዛ y እንልና y1አችን ላይ 2 ከዛ ኦቨር ኤክስ እንልና ማይነስ አድርገን ኤክስ ዋናችን ላይ ኔጌቲቭ 1 ስሎፓችን ደግሞ ኔጌቲቭ 2 ነው። ከዛ ዋይ ማይነስ 2 ኦቨር ኤክስ ፕላስ 1 ኢኳልስ ኔጌቲቭ 2 ይሆናል። ከዛ ክሪስ ክሮስ አድርገን ዋይ ኢዝ ኢኳል ቱ አድርገን ለማስቀመጥ እንዲመቸን እዚህ ጋር ኦቨር 1 ማለት ነው። ከዛ ዋይ ማይነስ 2 በአንድ ሲባዛ ዋይ ማይነስ 2 ኢኳልስ እንልና ኔጌቲቭ 2 ደግሞ በኤክስ ፕላስ 1 ሲባዛ ማለት ነው። ኔጌቲቭ 2 በኤክስ ፕላስ 1 ማባዛት ነው። ዋይ ማይነስ 2 ኢኳልስ እንልና ይሄኛው ማይነስ 2ኤክስ ማይነስ 2 ይመጣል። ከዛ ይሄን ሁለት ወደዛ ስንወስደው ዋይ ኢኳልስ ማይነስ 2ኤክስ ማይነስ 2 ፕላስ 2 ስናደርግ y ኢኳልስ ማይነስ 2x ሆነ ማለት ነው። ስለዚህ አሁን ምርጫ ቢሆን ኦልሬዲ ስሎፓችን ኔጌቲቭ 2 እንደመጣ ስላወቅን y ኢኳልስ ተብሎ የተቀመጠው ላይ ከኤክስ በፊት ኔጌቲቭ 2 መሆኑን ብቻ በማወቃችን ራሱ ብዙ ምርጫ ማቃለል እንችላለን። ለዚህ እዚህ እንመጣና ታንጀንት ላይናችን y ኢኳልስ ኔጌቲቭ 2
ኤክስ ከሆነ ኖርማል ላይን የሚሆነው ምንድነው ስንል የዚህ የታንጀንት ላይናችንን ስሎፑን መገልበጥና ኔጌቲቭ ማባዛት ነው አይደለ? ስለዚህ ይሄኛው ስሎፑ ኔጌቲቭ 2 ከሆነ የኖርማል ላይን የሚሆነው ኔጌቲቭ 2 ገለብጠዋለሁ፣ ኔጌቲቭ 1/2 ይሆናል። ከዛ በኔጌቲቭ አበዛዋለሁ፣ በኔጌቲቭ 1 ሳበዛው ፖዚቲቭ 1/2 ይሆናል። የኖርማል ላይናችንን ለማወቅ የታንጀንት ኔጌቲቭ 2 ከሆነ በምን ባበዛው ነው ብዜታቸው ኔጌቲቭ 1 የሚመጣልኝ ብላችሁ ስትሰሩ እዚህ ጋር ኦቨር ኔጌቲቭ 2 ስታደርጉ ስሎፓችሁ ፖዚቲቭ 1/2 ሲሆን ነው። ያ ማለት የመጀመሪያው ላይ ገልብጠ ነው በኔጌቲቭ ማባዛት ማለት ነው። ኔጌቲቭ 2 ከነበረ ስንገለብጠው ኔጌቲቭ 1/2 ይሆናል። በኔጌቲቭ ስናበዛው ፖዚቲቭ 1/2 ማለት ነው። ስለዚህ ላይናችን የዚህ የኖርማል ላይናችን የሚሆነው y ኢኳል ስንልና የኔጌቲቭ 2x ፋንታ ፖዚቲቭ 1/2x ይሆናል። ምርጫም ቢሆን ኖሮ የተሰጣችሁን የታንጀንትና የኖርማል ላይኖቹን ስታባዙ ስሎፓቸው ኔጌቲቭ 1 ካልመጣ እዛ ላይ መሆን የለበትም ብላችሁ ራሱ በካንስሌሽን ብዙ ታቃልላላችሁ። ነምበር 2 ላይ ደግሞ የተጠየቅነው find all points at where the following functions has vertical tangent line የተባልነው vertical tangent line የሚኖራቸው የትኛው ፖይንት ላይ ነው የተባልነው። ቅድም የቱ ጋር እንደሆኑ ተሰጥተውናል። እዚህ ፖይንት ላይ ታንጀንት ነው፣ እዚህ ፖይንት ላይ ታንጀንት ነው ተብለናል። አሁን ደግሞ ፈንክሽኑ ተሰጥቶን የትኛው ፖይንት ላይ ነው ታንጀንታቸው ቨርቲካል የሚሆነው ነው የተባልነው። ስለዚህ የሆነ ከርቭ እንዲህ ቢኖረን ታንጀንቱ ቨርቲካል ነው ማለት እንደዚህ የሚሆንበት ማለት ነው። እነዚህ ፖይንቶች ማን ናቸው ተብለን የተጠየቅነው። ቨርቲካል ነው ታንጀንት ላይናችን ስንል ምን ማለት ነው? ስሎፑ አንዲፋይን ነው ማለት ነው አይደል? አንዲፋይን ማለት ነው ብለን ማወቅ አለብን። ለምን ስሎፕ ስንል ሆሪዞንታል ላይን እንዲኖራል እንዲያለ ይኖርና ይሄኛው ስሎፓችን 0 ነው፣ ሬፈረንሳችን 0 ነው። ከዛ እያለ ስሎፓችን ላይናችን ይሄድና ቁጥሩ ጨምሮ ቀጥ ሲል ግን ስሎፑ አንዲፋይንድ ነው የምንለው። ከዛ እዚህ ጋር እንመጣና እንዲህ አይነቱ ይሄ አንዲፋይን የምንለው ነው። ከዛ እንዲህ እያለ ሲሄድ ደግሞ ኔጌቲቭ ይሆናል ማለት ነው። 0 አንዲፋይን ኔጌቲቭ እያለን ስሎፓችን በዚህ ስለሆነ ዲፋይን እንዲሆነው ይሄን ዴሪቬቲቭ እንወስድና ይሄ ዴሪቬቲቫችን አንዲፋይን የሚሆንበትን ቫልዩ የምናገኝባቸው ፖይንቶች እንደዛ ቨርቲካል ታንጀንት መኖሩን ያሳዩናል። ስለዚህ ፈንክሽናችን ኤክስ ስኩዌር ማይነስ ኤክስ ስለሆነ ዴሪቬቲቭን ስንወስድ ኤፍ ፕራይም ኦፍ ኤክሳችን አንዲፋይን የሚሆነው መቼ ነው የምንለው። ስለዚህ ዴሪቬቲቫችን የስኩዌር ሩት ኦፍ ኤክስ ቢሆን ኖሮ 1/2 ሩት ኤክስ ነው የምንለው አይደለ? አሁን ግን ስኩዌር ሩት ውስጥ የሆነ ኤክስ ስኩዌር ማይነስ ኤክስ የሚባል ገብቷል። ስለዚህ ምን እናደርጋለን? በቼን ሩል 1/2 እንልና እዛ ኤክሱ ላይ የምናስገባው ይሄንን ነው። ኤክስ ስኩዌር ማይነስ ኤክስ እናደርግና መጨረሻ ላይ ደግሞ ውስጥ ያለችዋንም ዴሪቬቲቭዋን ወስደን ማባዛት አለብን። ያ ነው ቼን ሩል። ስለዚህ እንደ ኖርማል ስኩዌር ሩት ትቆጥሩትና እዛ ስኩዌር ሩት ውስጥ እቺን ታስገባላችሁ። ይሄን ፈንክሽን ካስገባችሁ በኋላ ግን ፈንክሽኑን ራሱ ደግሞ ዴሪቬቲቭን ወስዳችሁ አባዙ ነው። ያ ነው ቼን ሩል አይደለ? ቪዲዮም ሰርቻለሁ ካላያችሁት። ስለዚህ ኤክስ ስኩዌር ማይነስ ኤክስ ዴሪቬቲቭ ምንድነው ስንል 2x ማይነስ 1 ነው። ስለዚህ በ2x ማይነስ 1 ማባዛት ነው ማለት ነው። 1/2 ሩት ኤክስ ስኩዌር ማይነስ ኤክስ እናደርግና ታይምስ የውስጠኛው ደግሞ ዴሪቬቲቭ ሲባዛ 2x ማይነስ 1 ስለሆነ በሱ ስናበዛ የምናገኝ የፈንክሽናችን ዴሪቬቲቭ ነው ማለት ነው። ስለዚህ ምን ይመጣል? የላይኛው 2x ማይነስ 1 ነው። የታችኛው ደግሞ 2 አድርገን the square root of x square minus x ነው። አሁን ይሄኛው ዴሪቬቲቭ አንዲፋይንድ የሚሆነው መቼ ነው ካልን ይሄን አንዲፋይን የሚያደርግብን ከታች ያለው ነገር 0 ሲመጣ ነው አይደለ? የሆነ ፈንክሽን በ0 መካፈል ስለማይችል ይሄኛው 0 የሚሆነው መቼ ነው ብለን ያችን ፖይንት ነው የምንፈልገው። ይሄ ኤክስ ስኩዌር ማይነስ ኤክስ 0 የሚሆነው መቼ ነው እንላለን። ያኔ የጋራ ኤክስን ወደ ውጭ ብናወጣ ኤክስ ታይምስ ኤክስ ማይነስ 1 እንደማለት ነው። ይሄ ኤክስ ስኩዌር ማይነስ ኤክስ የሚለውን ፋክተራይዝ ማድረጌ ነው። ከዛ ኢኳልስ 0 የሚሆነው መቼ ነው ስንል አንዴ ኤክሳችን 0 ሲሆን ነው፣ አንዴ ደግሞ ኤክሳችን 1 ሲሆን ነው። ስለዚህ at x is equal to 0 እና at x is equal to 1 የዚህ ፈንክሽን ዴሪቬቲቭ አንዲፋይንድ ነው ማለት ነው። ስለዚህ አንዲፋይንድ የሚያደርጉብን ቁጥር ካገኘን በኋላ ዋዮቻቸውን እንደዚህ ለማስቀመጥ እንዲመቸን ኤክስ ዋይ አድርገን ለማስቀመጥ ኤክሶቻቸውን አግኝተናል። ኤክሱ 0 ሲሆን ነው፣ ኤክሱ 1 ሲሆን ነው። ስለዚህ እነዛን የዋይ ቫልዩ ለማግኘት እነዚህን የዋይ ቫልዩ ለማግኘት የምንተካው ዴሪቬቲቭ ላይ ሳይሆን ኦሪጂናል ፈንክሽኑ ላይ እንመጣና ይሄንን 0 ከታለው ምን ይመጣል? ዋይ ላለው 1 ከታለው ምን ይመጣል? ዋይ ብዬ ፖይንታችንን በዛ ነው ካልኩሌት የምናደርገው። ስለዚህ እዚህ እንመጣና 0 ስንከትበት ያለ 1 ፖይንት አለ፣ አንዴ ደግሞ 1 ስንከት የምናገኘው ቫልዩ አለ። ስለዚህ እነሱ ነው ካልኩሌት የምናደርገው። 0 ስንከት 0 ስኩዌር ማይነስ 0 ስኩዌር ሩት ኦፍ 0 ይሆንና ይሄ አይቀየርም 0 ነው። ስለዚህ 0 ላይ እና አንዴ ደግሞ 1 ስንከት ደግሞ 1 ስኩዌር 1 ነው፣ ሲቀነስ 1 ስናደርግ እሱም ደግሞ
0 ነው። ስለዚህ 0 0 እና 1 0 የሚባሉ ፖይንቶች ላይ ይሄ ግራፉን ብትሰሩት ኦሪጂናል ፈንክሽኑ ታንጀንት ላይኑ ቨርቲካል ነው የሚመጣው ብለን በዚህ ነው የምናሳየው። ቢ ላይ ደግሞ የተጠየቅነው ተመሳሳይ ሌላ ፈንክሽን የሆነው ስለዚህ 2 ሩት ኤክስ ነው የተባለው። ስለዚህ ፈንክሽናችን 2 ሩት ኤክስ ከሆነ ኤፍ ፕራይማችን ምንድን ነው የሚሆነው ብለን ኤፍ ፕራይም ኦፍ ኤክሳችን የሚሆነው የስኩዌር ሩት ኦፍ ኤክስ ዴሪቬቲቭ ስንወስድ 1/2 ሩት ኤክስ ነው ብለናል። እቺ ደግሞ 2 አብራ አለች። ስለዚህ 2 በቱ ይጣፋና የዴሪቬቲቫችን 1/ሩት ኤክስ ይመጣል። ይሄ አንዲፋይን የሚሆነው መቼ ነው ስንል ኤክሳችን 0 ሲሆን ይሄ ነገር አንዲፋይን ይሆናል። ስለዚህ አንዲፋይን የሚሆነው ኤክሳችን 0 ሲሆን ነው እንልና ዋዩን ለማግኘት ግን እዚህ ዴሪቬቲቭ ውስጥ ሳይሆን የምንመጣው ኦሪጂናል ፈንክሽኑ ላይ እንመጣና 0 ብተካ ምን ይመጣል ብለን በዛ ነው ቼክ የምናደርገው። ስለዚህ የዚህኛው የሚሆነው ፖይንቱ የሚገኘው 0 ላይ ነው። ዋዩም ደግሞ 2 ታይምስ 0 0 የሆነና 0 ነው ብለን 0 0 ላይ አንዲፋይንድ ነው ወይንም ታንጀንት ላይናችን ቨርቲካል ነው እንደማለት ነው። ምናልባት ደግሞ መጽሐፋችሁን ስታነቡ ይሄንን ፎርሙላ አይታችሁ እንዳትምታቱ እኔ ከሰራሁበት ጋር የተለየ እንዳይመስላችሁ አንድ አይነት መሆኑን ለማሳየት ያህል የሆነ ግራፍ ታንጀንት ላይኑን ለማግኘት ብንፈልግ የሆነ ኤ ኤፍ ኦፍ ኤ ተብሎ ፖይንት ይሰጠናል እንደ ቅድሙ ማለት ነው። ልክ እኔ ስሰራ ቅድም x1 y1 እያልኩ ያስቀመጥኩላችሁን መጽሐፋችሁ ላይ ደግሞ ይሄኛውን ኤ ኤፍ ኦፍ ኤ ተብሎ ነው የተቀመጠው ማለት ነው። ስለዚህ እኔ በዚህ ስለማይመቼ ነው እንደዚህ አድርጌ መሸምደድ ስለማልፈልግ ነው እንጂ እንዲህ ማርጋችሁ መሸምደድ ጎበዝ የሆናችሁ ተማሪዎች በዚህ መስራት ትችላላችሁ። ስለዚህ ምንድነው የሚለን የሆነ ፈንክሽናችን አት ኤ ኤፍ ኦፍ ኤ ላይ ታንጀንት ነው ከተባልን ያንን ታንጀንት ላይ ለመስራት ኢኩዌሽናችን የሚሆነው y ኢኳልስ f ፕራይም ኦፍ a ታይምስ this ፕላስ this ነው ተብሎ እንዲህ ተቀምጦልናል። አሁን ይሄን መሸምደድ በጣም አስቸጋሪ ነው አይደለ? የኖርማሉን ደግሞ ስትሰሩ ደግሞ ኔጌቲቭ አድርጋችሁ f ፕራይም ኦፍ a ምናምን ሲል ለኔ በጣም ነው የሚያስቸግረኝ እንዲህ አድርጎ መያዝ። ለዛ ነው በዚህ መልኩ ማልይዘው እንጂ ልክ እኔ እንዳረኩላችሁ አሁን ይሄንን x1 y1 ያልኩት ላይ a f ኦፍ a በተካ የማገኘውን ላሳያችሁ። ፎርሙላችን ቅድም ያለው y ማይነስ y1 ኦቨር x ማይነስ x1 ኢኳልስ ስሎፕ ብላችሁ በቃ እንዲህ ብላችሁ ያዙን ያልኳችሁ አይደለ? ከዛ መጽሐፋችሁ ላይ እንዳለ y ማይነስ ልና f ኦፍ a ከዛ x ማይነስ ልና a ስተካ የማገኘው ኢኳልስ ብዬ ስሎፕ ላይ ደግሞ f ፕራይም ኦፍ a አስገቡን የተባልነው። ስለዚህ እዚህ ጋር ስሎፕ የሚለው ላይ የዛ f ፕራይማችሁ ላይ a አስገቡ ተብሎ በጀነራል ስለተቀመጠ ነው f ፕራይም ኦፍ a ተብሎ የተቀመጠልን። ከዛ እዚህ ጋር ክሪስ ክሮስ አድርጋችሁ ስትሰሩ ይሄኛው ከዚህ ጋር ስታደርጉት y ማይነስ f ኦፍ a ይመጣል ኢኳልስ ይሄን ደግሞ ከዚህ ጋር ስታበዙት ደግሞ f ፕራይም ኦፍ a ታይምስ x ማይነስ a እንደማለት ነው። ከዛ y ብቻውን እንዲቀርላችሁ እዚህ ጋር y is equal to ብላችሁ ለማስቀመጥ ይሄን ወደዛ መውሰድ ነው። ስለዚህ f ፕራይም ኦፍ a ያችን እንዳለ ይሆናል x ማይነስ a እንዳለ ይሆንና ያኛውን ወደዛ ስንወስደው ፕላስ f ኦፍ a ይሆናል። ስለዚህ ይሄን ፎርሙላ መሸምደድ ጎበዝ ከሆናችሁ እንደዛ አድርጋችሁ መስራት ትችላላችሁ። አለበለዚያ ግን እንደዚህ አይነት ስለሚያምታታ በጣም ስለሚያምታታ ከዚህ ሁሉ y ማይነስ ብለን እነዛን ፖይንቶች x1 y1 ካልናቸው y1 ከዛ x ማይነስ x1 ካደረግን ይሄ ስሎፕ በተለያየ መልኩ ነው የሚሰጠን። ልክ ቅድም ስንሰራ እነዚህን ስንሰራ ወዲያው ያደረግነው ምንድነው የፈንክሽናችንን ዴሪቬቲቭ ወሰድን፣ ዴሪቬቲቫችን ላይ 0 አስገባን፣ ያኔ ስሎፑን አገኘን። እዚህም ጋር ፈንክሽናችንን ወሰድን፣ ዴሪቬቲቭን ወሰድን፣ ዴሪቬቲቫችን ላይ ኔጌቲቭ 1 አስገባን፣ ስሎፑን አገኘን። በቃ ስሎፑን አንድ ስሎፕ ካገኘን በኋላ እዚህ መተን ያለን ፈንክሽን ላይ ፖይንቶቹን ተጠቅመን ስሎፑን መጻፍና ራሳችን ክሪስ ክሮስ ማድረግ ነው እንጂ እንደዚህ ኤፍ ማይነስ ኤ እያልን ከያዘን በጣም ስለሚያስቸግር ለዛ ነው በዚህ መልኩ የሚይዘው። በተጨማሪ ደግሞ ይሄንን ስትይዙ ይሄን ስሎፕ የምታገኙት ግዴታ በዚህ በዴሪቬቲቭ ብቻ አይደለም። አንዳንድ ጊዜ የላይናችሁ ሁለት ፖይንት ከተሰጣችሁ y2 ማይነስ y1 x2 ማይነስ x1 አድርገን አቀናንሰን ቼንጂን y ቼንጂን x አድርገን ስሎፑ ማግኘት እንችላለን። ሁለተኛ ደግሞ እንደ ዛሬ እንደሰራ ነው በዴሪቬቲቭ ልናገኝ እንችላለን። ስለዚህ ስሎፓችን በተለያየ መልኩ ስለሚሰጠን ይሄንን ነገር ስሎፕ ብለን ብንይዘው ነው የምመርጠው እንጂ ሁሉ ጊዜ በዴሪቬቲቭ ብቻ አይደለም ስሎፕ የሚገኘው። በተለያየ መልኩ ስሎፕ ስለሚገኝ ይሄ በቃ ስሎፕ ነው ብለን ከያዘን አቺ የተሰጠችንን አንድ ፖይንት እንይዝና አቀናንሰን ራሳችን ክሪስ ክሮስ አድርገን y ኢኳልስ አድርገን ለማስቀመጥ መሞከር እንጂ ይሄን ፎርሙላ መሸምደድ አይጠበቅብንም።